بسم الله الرحمن الرحيم. الحمد لله رب العالمين، صلاة والسلام على رسول الله صلى الله عليه وسلم. كبران أفريكا تي في تمركاشو تشاتشن انديت كو اياتشون يه يا أربعين نووية تكتا تايوهونا يا كتاب تمهرتنو اسكاون درس أرات حديثوشن لما يتمكرنال يا مجمّروا حديثي تنسان بيت تماريوش تزكالاشو من جنو إنما الأعمال بالنية ميلو حديثنو إنما الأعمال بالنية يميلو حديث من دم يستمر تمرنا للسلي سراهلو لما أنت تبلو مسرات اللبت لا الله تبلو مسرات اللبت عند سرا لا الله تبلو كالت سرا واغا انجليلو تمرنات سراهم من دم يبلا شبت الله فيتم من دم يتيك تمرنات. الحديث الخامس أمستنيو حديث دقمو ليلانيو عند سرا تك أبينات اندناغ اندياغن يلن مسهرتي هنا حديث نمي قلزنه. الحديث الخامس أمستنيو حديث عن عائشة رضي الله عنها كعائشة يا مؤمنوش أنات يا نبي صلى الله عليه وسلم بالا بيت ينبرتشو ميست ينبرتشو هل من نبي صلى الله عليه وسلم ميستوش تتكسو أم المؤمنين بالا لو يمن نسو سماتشو من جنة يا مؤمنوش أنات بالا هل عائشام كالنسوست أندوانات رضي الله عنها الله ملكام سروان يوجد اللاتنا قالت اندي هالج بد أمبر كتا حديثوشن كنبيو يتكسكو سيد صحابة عائشانات رضي الله عنها من عالج قال رسول الله صلى الله عليه وسلم يا الله ملكتنيا اندي هالو من أحدث ياسجن يسو يفتر يسو في أمرنا هذا بزيت إزازات وست في أمرنا هذا بزيت إزازات وست يفتر يسو ياسجن يسو بزيت إزازات سيبال النبي يوت إزاز بحديث يمتانو ليلو دقمو إسلام ليس هو شيء تهززوت كمن يمتانو كالله يمتى بقرآن استن وي بقرآن يمتانو سويت يتعززوت مسلموش وي دغمو يتعززوت تزاز كيت يمتانو كحديث است يمنجانو كحديث است يوطانو من احدث ياسغني سو يفطر سو في امرنا هذا بزيت ازازاتن است ذي كقراننا كحديث وجه هنا بزي بقران بحديث است يفطر سو ما ليس منه كسو يليلن نجر القرآن يليل النجر كحديث يليل النجر ما نجر ليس يليل نجر منه كسو كنيات إزاز يليل كسو كتئزازات شنو يليل النجر يفتر سو ياسجن يسو فهو السو مالتم يا ياسجنيات نجر يفترات نجر ردون أي مردودون تملشنو تقبلنت يلو ما الله قال سزي مسلموج امنتاچون يميزوت عند كقران ولت كحديث عند كقران ولت كحديث كذا وجه يهون عند سو كفطره 100 عامت يعني نسرا بيسراو راسه الله قال تقبلنت يلو مدنو تملشنو تملش يه دغمو ميهونو في امرنا هذا النبي صلى الله عليه وسلم بنيا تزاز است بامنت غداي لاي رواه البخاري ومسلم حديثو غبطاچوال وفي روايه بليلا زغبا لمسلم مسلم بزغبوت بليلا زغبا من عمل يسرى سو عملا عندي تنسرى يسرى سو ليس عليه بس لا يليلن ليس يليلن عليه بس لا يليلن امرنا تئزازاتن بس لا يليلن سرا يسراسو تئزازاتن بزا سراو لا يليله تئزازاتن بزا سراو لا يلن بقى سان على عززنو ويا الله على عززون قران لا ويني على عززكم حديث لا يالو النبي صلى الله عليه وسلم من عمل عملا سراني سراسو ليس عليه أمرنا
በዛ ስራው ላይ ተዛዛችን የሌለን ስራ ይሰራ ሰው فهو رد ያ ይሰራው ስራ ምንድነው ተመላሽ ነው ተቀባይነት የለውም ስለዚህ ይህ ሐዲስ ምን ይጠቁመናል ማንኛውም እስላማዊ ሆነ አላህ ጋር ያቀርበኛል የምንለው ስራ ከየት የመነጨ መሆን እንዳለበት ይጠቁማል ወይ ከቁርአን ወይ ከሐዲስ ከነሱ ውጪ ከሆነ የሰራው ስራ ተቀባይነት የለውም ማለት ነው ገብታችኋል ስራዎች ሁለት አይነቶች ናቸው ሰው የሚሰራቸው ስራዎች ሁለት አይነቶች ናቸው አንድ አምልኳዊ ናቸው አምልኳዊ ሁለተኛው ደግሞ አምልኳዊ ያልሆነ ዓለማዊ ነገሮች ናቸው ዓለማዊ ነገር በቁርአን መጥቷል በሐዲስ መጥቷል ተብሎ መጠየቅ አይገባም ለምሳሌ አንድ ሰው መኪና ለመንዳት ቁርአን ላይ ከመጣ ነዳለ ቁርአን ላይ ካልመጣ አልነዳም ማለት የለበትም ምክንያቱም እሱ አምልኳዊ ነው ወይስ ዓለማዊ ነው ዓለማዊ ነው ገብታችኋል ኮፍያ ለማድረግ ጃኬት ለማድረግ ዓለማዊ ነው ወይስ አምልኳዊ ነው ዓለማዊ ነው አይደል እንዴ እ ትምህርት ለመማር ባዮሎጂ ለመማር ሐዲስ ላይ ካለ ማራለው ከሌላ ለማር ይባላል ለምን ዓለማዊ ነው ወይስ አምልኳዊ ዓለማዊ ናቸው ገብታችኋል እኔ እንጀራ ለመብላት እንጀራ ብሉ ሚል ሐዲስ ላይ መምጣት አለበት ማለት የለበት ገብታችኋል አይደል እነዚህ ዓለማዊ ነገሮች ሐዲስ መጥቶ እንዳታረጉት ካላለ ቁርአን መጥቶ እንዳታረጉት ካላለ መጠቀም ይቻላል እንዳታረጉት ካለ ግን ዓለማዊ የሆነ ነገር መስራት አይቻልም ለምሳሌ ሁሉም ምግብ መብላት ይቻላል ግን ቁርአን አትብሉ ያለው ግን አይበላም ሐዲስ አትብሉ ያለው ግን አይበላም ለምሳሌ አሳ ማስካ መብላት አይፈቀድም አላህ ምን ስላለ ስለከለከለ ሳይታረድ የሞተን ነገር መብላት አይፈቀድም አስካሪ መጠጥ መጠጣት አይቻልም አላህ ምን ሰው ሁሪመት አለይኩሙል መይተቱ ወደሙ ወለህሙል ኺንዚር የበከተን ምግብ መብላት ህርም ነው ወይም ደግሞ حرام ነው ሳይታረድ ሙስሊም ቢስሚላህ ተብሎ ሳይታረድ የሞተን ወለህሙል ኺንዚር ያሳማ ስጋ ግልጽ ነው የውሻ ስጋ ነጃ ሳይሆኑ ምግቦች ይሄ በቁርአን በሐዲስ አታርጉ ስለተባለ አይደረግም ሌላው ሁሉም ልብሶች መልበስ ይቻላል እስላም አትልበሱ ያለው ሲቀር ቁርአን ላይ አትልበሱ ሐዲስ ላይ አትልበሱ የተባለው ግን አይለበስ ለምሳሌ ለሴቶች ለወንዶች የሐር ልብስ አንዳለብሱ ተብሏል ሌላው የወርቅ ወርቅ ማረግ ለወንድ ልጅ ተከልክሏል ሴቶችም ይሁን ወንዶች በወርቅ ሳህን መብላት ከልክሏል በወርቅና በብር ሳህን ወይም ደግሞ መጠጣት አይፈቀድም ምግብ መስራት አይቻልም በእንደዚህ አይነት ድስቶች ከዛ ውጪ ግን ቁርአንና ሐዲስ ላይ ዓለማዊ ነገር ቁርአንና ሐዲስ አታርጉት ካላለ መጠቀም ይቻላል ማለት ነው ይሄ ዓለማዊ የሆኑ ጉዳዮች ናቸው አምልኳዊ አላህን ወደ አላህ መንቀርብበት ጀነት የምንገባበት ጉዳይ ከሆነስ አላህ አርጉት ባለን ብቻ ነው የምናረገው ግዘለው ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አድርጉ ባሉት ነው የምናረገው ለምሳሌ ሰላት ስንት ሰላት ስገዱ ተብለናል አምስት ፈርድ ግዴታ እኔ ፈርድ 6 ነው የምሰግደው ቢላ አንድ ሰው በራሱ አይፈቀድለት ምንድነው የምንለው ነብዩ አዘውሃል በነብዩ ተዛዙ ውስጥ አለ በአላህ ተዛዙ ውስጥ አለ ቁርአን ውስጥ የለም ካለ በቃ ይፈቀድልኝ ምክንያቱም ለምን ካለኝ ነብዩ ምን ስላሉ من احدث يفطره سو አዲስ يفطره سو في امرنا هذا بزي بينا بامنت ازازاتن ውስጥ يفطره سو ما ليس منه كتزازاتن يليلن ነገር كفطره فهو رد يا يفطره ነገር ምንድነው ተመላሽ ነው ስለዚህ አንተ يفطርክ ያለው አምልኮ ላይ የሳቸው ትዛዝ የሌለን የአላህ ትዛዝ የሌለበትን ምን ይያልክ ነው የፈጠርክ ነው ገብታችኋል አንድ ሰው ሐጅ ማረግ የሚፈልገው አሁን ነው ቢል አሁን የሐጅ ጊዜ ነው አይደለም ጊዜ አለ የራሱ አይደለም ምንድነው ምን ነው ከየት አመጣው ምን ችግር አለው ካለ
نبيون من سلالو تقبينت اللهم حجك من أحدث في أمرنا هذا ما ليس منه فهو رد نبيو على الززوتن الصحيح تزازوست إليلن الله تزازوست إليلن كفترك تقبينت اللهم عجر كمتا سلام ما ينورك أهون لا حجات ترق النلوال تزي ما ننيو جنة قباب بتالو ودع الله اقرب بتالو بلني من سرا وسرا ما نعززو بما انتزازو استي علموهن اللبت ويدقمو بنبيو صلى الله عليه وسلم لمسالي عند سويه بنبيو صلى الله عليه وسلم زمن صحي ليكمو بس احي يمتال نبيو يوتنا منو نونو يهي سويه صحي ليكمو بلو تجيكو هاي يهي سويه سلت تسلونو اللهو اندي كاساك كهلي اس اومنا سس اوم دقمو صحي ليكمي سالك كمت سالت تلت صحيح لا يكون منهم مسؤول بلو تصلوا نوع النبي صلى الله عليه وسلم النبي صلى الله عليه وسلم هيدونا النبي يوم رأيت تتألل أنت عند فلك كوجهل فلك ثانية صوم من غير ده تافرز أهون مسؤول النبي يعزوال على زوجه عزوال جن سيصوم مقوم النبي بس آه من متى النبي يعزوال على زوجه سأزي يعني تأذى سلالة بس أهي مراتون تاو بس أموغن يعني يتزاصل على السون فاسم عدد عندهم سويين دزيهو خطبة نبيه صلى الله عليه وسلم جمعة خطبة يدرقيل إيه خطبة علي هذا إيه خطبة علي قومي بس أهي يتمتون نبيه يمسامو بلو تسال نبيه صلى الله عليه وسلم من عدد كوش أبال ودت الأمنا مكنياتو بس أهي يثمتو خطبة مسمات عندهم دقمو قومو خطبة مسمات يميش أمر لك من أمينة أجر يلا مكياتو مني من سلالة لكي سلالة عززكي الله من سلالة له سلالة عززة سأزي ما نين يوم سرا كماني من تأموهنا لبت زازو كألا ويدمو كنبي صلى الله عليه وسلم يمت تأموهنا لبت قبطة شوهر قبطة سرا ما نين يوم سرا كنسو سلازي ما نينيوم سرا تقبينة تنجاقي هولات مساروتوش مموالات اللباتشو سنت النزي هولات مساروتوش عندن يو يمجمّر يو حديث لأي كارتاتشو تال هولاتن يو أهون كارتاتشو تال نعم سلازي يمجمّر يو مسارات من جنو مالتنو لمان مهون اللبات نياكين يمن سراو هلو ترو سرا خير سرا جنة قبابت اللو من اللو سراو جلو لمان مسارات اللباتشو سنو فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله لعله بلو ملكا مسراني سرى أرى لأرس النبي صلى الله عليه وسلم سدتي تسدد يسو عجرون ميميا قنيو لعله هندت سدد سلزي ما نيوم سلاسة سقر لما مسقر اللبه سقوم سلزوم قرآن ستكرا هلون مسرا سنسرا لما مسرا تلبت لالله آن دسون قل له الله بتشس له سرق أجرت عن يلا عيدل أجرت عن هو لا تنيا ودقمو من موالة يلا بثنا قراد يا يمت سرا وسرا يوم أنت إذا يمت أبث مهنا لبت يا الله ويم يا رسول صلى الله عليه وسلم سأزي عند سو مسجد فلك مسجد زور مسجد الله تقبينتي ميساتو يا صلاتو تقبينتي يمياغنيو مجمرا من ما موالات አለበት ظهورن يميسجدو ياكين ظهور صلاتن لمان بلو مسجد አለበት لله سو اندياو سو اندياደንق منام من አይደለም لا الله ሁለተኛው ደሙ ያን ظهور يميسجدو ማን በሰገደው መልኩ መሆን አለበት ነብዩ ባዘዙ ተይሳቸው በሰገዱ ሰላም الله ባዘዘው መሰገድ አለበት ሁለቱ ከተሟሉ አጅር ያገኛል አያገኝም ያገኛል ገነሽ አንዱን ቢያጓድል ለምሳሌ ነብዩ ዙህር አዘውታል ዙህር አላህ አዘዋል ነብዩ ሰለላሁ ዐለይሂ ወሰለም አዘዋል ግን የሰገደው ዙህርን ለሰው ብሎ ነው ሰው ጎበዝ እንዲለው ሰላት ይሰግዳል እንዲለው አጀር ያገኛል ወይም ተቀባይነት ያገኛል ስንት አንድ የትኛውን ስላጓደለ ንያ ስላጓደለ እሺ ለአላህ ብሎ ነው የሰገደው ግን ዙህርን 6 ረካ ሰገደ አጀር ያገኛል ምን አጓደለ ነብዩ ባዘዙት መንገድ አልሰገደ ስለዚህ ሁለቱ መሰረቶች
መሟላት አለባቸው። ስራችን ለአላህ ብሎ መስራት አለበት። ሁለተኛው ነብዩ ባዘዙት አላህ ባዘዘው መንገድ መልኩ መስራት አለበት። ካፍታ ቆይታ በኋላ ክብራን አፍሪካ ቲቪ ተመልካቾቻችን ተመልሰን እንመጣለን። ያዝነው አምስተኛውን የ40 ሐዲስ ነው። ካፍታ ቆይታ በኋላ የቀረውን ማብራሪያ አብራራለሁ ኢንሻአላህ ሳትረጉ። ክብራን አፍሪካ ቲቪ ተመልካቾቻችን የ40 ነወዊያ አምስተኛ ሐዲስ ካፍታ ቆይታ በኋላ ተመልሰን እንመጣለን ብለን ነበር። ማብራሪያውን ያብራራው ነበር። ማንኛውም ስራ ምን ብለናል? ሁለት ነገሮች መሟላት አለበት ብለን ነበር። አንደኛው ንያ ማለት የምንሰራው ስራ በሙሉ ለማን መሰራት አለበት? ለአላህ። ሁለተኛው መሰረት አንድ ስራ አላህ እንዲቀበለን ምን መሟላት አለበት? ነብዩ ባዘዙት መሰረት ሊሰራ ነው ወይም ደግሞ አላህ ባዘዘው መንገድ ሊሰራ ነው። ነገር ግን አንድ ሰው ነብዩ ካዘዙት ትእዛዝ ውጪ አንድን ስራ መስራት የሚከለከለ ወይም ደግሞ ነብዩ ባዘዙት መንገድ መስራት ያለበት በምን ጉዳይ ነው ከተባለ በስድስት ነገሮች ነው። በስንት ነገሮች? በስድስት። አንደኛው አይነቱ ምን ማለት ነው? አይነቱ ለምሳሌ አላህ ሱብሃነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም አረፋ ላይ ምን ያረደ አጅር ያገኛል ብለዋል? በግ፣ ፍየል። ኡዱህያ ይባላል። ኡዱህያ ወይ በበግ ነው ወይ በፍየል ነው ወይ በነበሬ ነው ወይ በግመል ነው አይደለ? አይ እኔ ኡዱህያ ይሄን ማርደው ባሁኑ ፈረስ ነው ቢል አንድ ሰው ለአላህ ብዬ ኡዱህያ ይሄን ማርደው ፈረስ ነው ቢል የነቢዩን ትእዛዝ ጥሷል አልጣሰም? የአላህን ትእዛዝ ጥሷል አልጣሰም? የጣሰው በምን መልኩ ነው? በአይነቱ ማረድ እኮ የሚባለውን ነገር እኮ ሰርቷል እኮ። ግን አይነቱ አላህ ባዘዘው መልኩ አይደለም አይነቱን የፈጸመው። ነቢዩ ባዘዙት መንገድ አይደለም አይነቱን የፈጸመው። በራሱ ነው ፈረሱን ያረደው። ምክንያቱም አላህ ያዘዘው አይነት የሚታረደው ነገር ምንድን ነው? በግ፣ ፍየል፣ ከብቶችና ግመል። ስለዚህ አይነቱ የምንሰራው ነገር ወደ አላህ የምንቀረብበት አይነቱ ማን ባዘዘው መልኩ መሆን አለበት? ነብዩ ሰለላሁ ዐለይሂ ወሰለም። ሌላው መጠን፣ ሁለተኛው ሰዎች ከነብዩ ትእዛዝ ውጪ የሚፈጽሙት እና አጅር የሚያጡት ስራቸው ተቀባይነት የሚያጣው በመጠኑ ነው። ምን ማለት ነው መጠን? ነብዩ ሰለላሁ ዐለይሂ ወሰለም ዙሁርን እንድንሰግድ ስንት ረካን ያዘዙን? አራት። አላህ ያዘዘን ስንት ነው? አራት። አንድ ሰው ዙሁርን 5 ረካዓ ቢሰግደው 6 ረካዓ ቢሰግደው አሳንሶ 3 ረካዓ ቢሰግደው ተቀባይነት ያገኛል? የመጣው ይሄ የነብዩን ትእዛዝ የጣሰው በምንድን ነው? በአይነት ነው? በመጠን ነው? በምንድን ነው ያመጸው? በመጠኑ። ስለዚህ አንድ ነገር ላይ ነብዩ ከዚህ መጠን አይለፍ ከዚህ መጠን አይጨምር ብሎ እሳቸው ካሳዩ ከዛ መጠን መጨመርም የለብንም መቀነስም የለብንም። ግልጽ አይደለም? ግልጽ ነው። እሺ፣ ሶስተኛው የአተገባበር ሁኔታው ያፈጻጸም ሁኔታው። በዚህ መንገድ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ባዘዙት መሰረት መስራት አለባቸው። በአይነቱ ብያለሁ፣ እንዲህ ስሩ ካሉ የዛኑ አይነት ነው መሰራት ያለበት። እንዲህ በዚህ መጠን ካሉ እሳቸው ባሉት መጠን ነው መሰራት ያለበት። ሁለት። ሶስተኛው አሰራራችንም ማን ባሳየን መንገድ መስራት አለብን? ነብዩ ሰለላሁ ዐለይሂ ወሰለም። ያቱ እምነት ስለሆነ ዲን ስለሆነ ያንን የሚያሳየን ማንን ልኮልናል? አላህ መልእክተኛ ልኮልናል ሰለላሁ ዐለይሂ ወሰለም። ያ እኛ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ነው እንዲያርጋችሁ ስሩ ብለዋል። ከዛ ውጪ መስራት አይቻልም። ይህም እንዴት ነው ካላችሁኝ፣ ባተገባበር ሁኔታ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ሰላት ላይ እንቆማለን፣ ከዛስ እናጎነብሳለን፣ ከዛ ቀና ብለን ስጁድ አይደል የምንወርደው። ሰው አንዱ ምን አለ፣ አይ እኔ መስራት የምፈልገው እቆማለሁ፣ ከዛ ስጁድ፣ ከዛ ቆምና ከእንደገና ጎነብስና ብሎ ያተገባበር ሁኔታ ነው ያሰራሩን ሁኔታ ቢያለያየው
زهورو تكبينت ياكي سلاتو تكبينت تغني عليك بمن مكنيات نو نبي صلى الله عليه وسلم يتعصوا تزازاتشون بعينته نو بمتنو نو بمن نو باسرارو هنيتا اسرارو نبي ياسايو قوم كذا غومبس كذا قنابل عندي ودون سنارك ودون سنارك نبي صلى الله عليه وسلم كمن جمرون يالوت اج كذا فيت نغموتو ما كذا فيت كذا اج كذا صغوري تابسال عرل عيني كغري نو مجمرو غري قوششوال كغري نو مجمرو بيل ودو تقبينت ياغني اغني مكياتم نبيو ياسرارون هنيتا ياسايوت بمندنو مجمريا دي يالو نو عرل دي فيت اج صغور كذا اغير يالو نو عرل سلازي باتغبابروم هنيتا ማን የሰራው አይነት መሰራት አለበት ማን ያዘዘው አይነት መሰራት አለበት ነብዩ ሰለላሁ ዐለይሂ ወሰለም አላህ ባዘዘው አይነት መልኩ መሰራት አለበት ገብታችኋል ሌሎችም ሐጅም በሉት ሁሉም ነገር በዛ መንገር ነው የሚሰራው ማለት ነው ሁሉ ግዝ አይደለ አራተኛው ጊዜ ለምሳሌ ቀድም ብያችኋለሁ ሐጅ ጊዜ ያለው የለው አለ رمضان جزاء الله يلو الله عيني اهو رمضان مزوم مفلكو بوحال اسلام ما يمچين تمرت سلام ينوري اهو نرفت بهونكوبت نو مزوم رمضان بلو عند سو بيصوم ان رمضان اجر ياغنيال وي رمضان تبلو يكوتر لتا لا مندنو ما يكوتر لس صوم ويلا دي اندور مولو نبي يعززوت اندور ندنصوم بمن جزاء لاي نو برمضان ايسو يي نبيون صلى الله عليه وسلم تزازيت اسو بمندنو بعينت نو بعينت نو ادله بافتاصم ما ادله ما فتاصم صوم نو صومه ايش متن نو ادله ثاني بمندنو بغيزيو غيزيو نبيو صوم يالو رمضان لاي نو اسو يصوم اهون نو ادور سيزي نبيو بازازوت غيزي غيزين مسارات ارغو بزي غيزي صومو قالو مصوم يالبت بزي غيزي سجدو قالو صلاتن اندزي صلات ظهور سنسان نو سجدو يالو النبي صلى الله عليه وسلم صحاي زنبل ستل ارل ازاسو سنسا سجد ظهورن 4 ساعات تكون لاي عرفت سوطا كتمرت بيت بلو بيصو بيسجدو ظهورن يفكر لها هاي فكرت نبي صلى الله عليه وسلم منن مسارات ارغو نيازازو ظهورن الله ጊዜን መሰረት አድርገው ነው ያዘዙት አሰረንም እንደዛው ሱቢንም እንደዛው ገብታችኋል ስለዚህ ጊዜው ነብዩ ባዘዙት አይነት መንገድ መፈጸም አለበት በጊዜ ያዘዙት ከሆነ ያን ነገር ግጽ ነው አምስተኛ ምን ተቀሰን እስካሁን ነብዩን በምን መንገድ ማመጽ የለብንም ብለን ተቀሰን በአይነት በመጠን ባፈጻጸም ሁኔታ በጊዜ አይነት መጠን አተገባበር ጊዜ አምስተኛው ቦታ ምንድነው ቦታ ነብዩ ሰለላሁ ዐለይሂ ወሰለም ያዘዙበት ቦታ ለምሳሌ ጁማዓ ሰላት የት ያዘዙት መስጂድ ውስጥ አይደል አጁማዓ እነዚህ ሱቅ ቦታ ላይ ንሰብሰብና ንስገድ ቢሉ ያ ጁማዓቸው ተቀበይነት ያገኛል አያገኝም ነብዩ ጁማዓ ነው ያዘዙት የት ነው እሱ የሰገደ ያለው የት ነው ሱቅ ውስጥ بيت وسطي አይፈቀድለት ወይ ደሞ ረመዳን ላይ ኢዕቲካፍ የሚባላል 10 ቀን ምሽት ላይ የሚወጣ እኔ ኢዕቲካፍ መውጣት የምፈልገው መስጂድ አይደለም ሱቂ ውስጥ ነው ቢል ኢዕቲካፉ ተቀባይነት ያገኛል ተቀባይነት የለው የማን ተእዛዝ የለበትም እሱ ኢዕቲካፍ ወይ ጁማዓ ሰላት የረሱል ወይ የአላህ የለበት ምክንያቱም አላህ መረሱልም ያዘዙት ጁማዓን የት ነው መስጂድ ውስጥ ስለሆነ ማለት ነው መስጂድ ውስጥ ስለሆነ ሌላው ስንት ነገር ተቀሰን አይነት መጠን አተገባበር አይነት ጊዜ ቦታ ስድስተኛው ምክንያት አላህ የተለያዩ ስራዎችን ከምክንያት ጋር ካያያዛቸው በነዛ ምክንያት ብቻ ነው እኛ መስራት የሚጠበቅብን ለምሳሌ አንድ ሰው ከሽንት ቤት በወጣው ቁጥር አስር አስር ረካዓ ሰግዳለሁ ቢል ተቀበይነት የለው ለምን ነብዩ ሰለላሁ ዐለይሂ ወሰለም ከናንተ ውስጥ አንዳችሁ ከሽንት ቤት በወጣ ቁጥር አስር አስር ረካዓ ሰገዱ
ከሽ እንት ቤት በመውጣቱ ምክንያት ማለት ነው ብሏል አላሉ ከታ መጣው ነብዩ አዘዋለኝ ይባላል ማለት ነው ልጽ አይደል ሌላው ሁለተኛው ምሳሌ ለመጥቀስ ያክል ለምሳሌ ነብዩ ሰለላም ውዱ ከተደረገ በኋላ ምን ይሰግዱ ነበር ሁለት ረካ ይሰግዱ ነበር ሱነቱል ውዱ ይባላል የውዱ ሱና ይባላል ስለዚህ የዚህ ሁለት ረካ ምክንያቱ ምን ስላለቀ ነው ውዱን ስለጨረሰን መስጂድ ሲገቡ ነብዩ ሰለላም ሁለት ረካ ይሰግዱ ነበር የዚህ ስራ ምክንያቱ ምንድነው መስጂድ መስገድ መስጂድ የመግባት ምክንያት ስለዚህ የሆነ ስራ ሲሰራ ነብዩ ምን ያረጋግላቸው ስራዎች አሉ ምክንያት ያረጋግላቸው መስጂድ የመግባት ውዱ የመጨረስ ገብታችኋል አርሶ ልብስ ለበሰ ልብስ የመልበስ ሁለት ረካ አልስገድ ቢል ተቀባይነት ያገኛል አያገኝም ምን እንለዋለን ከይታ መጣው እንለዋለን አይ ደስ ስላለኝ አይ ነብዩ ምን ብሏል አንድን ስራ የሰራ ሰው እዛ ስራው ላይ የኛ ትእዛዝ ከሌለው ስራው ምንድነው ተቀባይነት የለውም ብሏል አላህ አይቀበልህም ይሄን ከሰራው ምክንያቱም አንተ ሆነ የሰራው ምክንያቱ ነብዩ ለዛ ምክንያት ብለው ስገዱ አላሉ ልብስ የለበሰ ሰው አውልቆ የለበሰ ሰው ይስገድ አላሉ ስለዚህ ስንት ነገር ቆጠርን ስድስት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ይሰራ ያሉት ነገር መሰራት ያለበት በዛ አይነት ነው ለምሳሌ ኡዱህያ እርድ ሚታረዱ ያረፋ እርድ ማረድ ካለባችሁ ምን ብሏል ወይ በግረዱ ወይ ፍየል ረዱ ወይ ከብቶች ረዱ ወይ ግመል ረዱ አራኔ ፈረስ ነው ማርዶ ካለ በአይነቱ ማንን ተቃርኗል ነብዩ ሰለላሁ ዐለይሂ ወሰለም ሁለተኛ በመጠን መጠኑ ምን መሆን አለበት ነብዩ ባሳዩት አይነት ዝሁር አራት ረካ ሰገዱ ብሏል አይ እኔ ሁለት ነው መሰግደው ሶስት ነው መሰግደው ስድስት ነው ካለ ተቀባይነት የለውም የኛ ትእዛዝ ያልመጣበትን የሰራ ሰው ስራው ተቀባይነት ሶስተኛ በአፈጻጸም ነብዩ ሩኩ እንዲያርጉ አለ እሱ በጀርባ ቢያርግ ተቀባይነት ያገኛል እ ነብዩ ሰለላሁ ዐለይሂ ወሰለም ሰፈጽሙ ሩኩ ከዛ ቀና ከዛ ስጁድ ብሏል አይ እኔ ከስጁድ ነው የሚጀምረው ሰላት የሚል ተቀባይነት የለውም አፈጻጸሙ ነብዩ እንዳሳዩት አይደለም አራተኛ እ በጊዜ ነብዩ ዙሁር በዚህ ጊዜ ስገዱ ብሏል አይ እኔ ጧት 3 ሰዓት ላይ ሰግጄ አምስቱንም ጧት 3 ጠርቼ ነው የምወጣው ማታም አልሰግድ ቢል ተቀባይነት የለውም ቦታው ነብዩ ሰለላም ሀጅ የሚደረግ የት ነው ብለዋል መካ ነው ሀጅ የሚደረግ አይ እኔ የከሌ ሼክ መስጂድ ነው ሂጄ ሀጅ ማረገው የከሌ ሼክ መቃብር ነው ሂጄ እንዲ ምዞረው ከዓባ ነው የሚጠወፈው እኔ ከቀብር ነው የምጠወፈው ቢል ሀጅ ማረገው እዛ ነው ተቀባይነት ያገኛል አያገኝም ነብዩ ሀጅ ያሳዩት የት ነው መካ ነው በቃ ቦታ ይባላል ስድስተኛው ምክንያት ነብዩ እንዲ የሰራ ሰው እንዲያርክ ተብሏል እንዲ የሰራ ሰው ከዚህ በኋላ እንደዛ ይሰራ ብሏል ሰውየው አይ እኔ ልብስ ከለበስኩኝ በኋላ ሁለት ረካ የልብስ ሁለት ረካ አሰግዳለሁ ጫማ ሳረግ የጫማ ሁለት ረካ አሰግዳለሁ ሽንት ቤት ስወጣ የሽንት ቤት መውጣት ሁለት ረካ አሰግዳለሁ ቢል ተቀባይነት የለውም የዛን ምን አምጣ ይባላል ነብዩ ያዘዙት አላህ ያዘዘው አምጣ ይባላል ስለዚህ ማንኛውም ስራ ማን ባዘዘው መሰረት መሰራት አለበት ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ምንም የተውት ነገር የለም ለዛ ነው አቡዘር ምን ይላል ነብዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ሽንት ቤት ራሱ አገባ ሽንት ቤት አወጣጥ አሳይተውናል ታዲያ ትልልቅ ነገር እንዴት ይተዋሉ አይተው ግልጽ ነው ስለዚህ ክብራን አፍሪካ ቲቪ ተመልካቾቻችን ዛሬ ተማርነው ስራችን መመዘኛው በምን ላይ መሆን አለበት የሚለውን ነው ያየነው ማንኛውም ስራችን ነብዩ ሰርተውታል አላህ አዘውታል ወይ አላህ አዘውታል ወይ ነብዩ አዘውታል ወይ በሚል መንገድ ላይ መሰራት አለበት በዛ መሰረት ካልተሰራ ስራችን ነብዩ ባዘዙት አላህ ባዘዘው መሰረት ካልተሰራ ስራ ተቀባይነት እንደሌለው የሚገልጸውን ከ40 ነወዊ የኪታብ አምስተኛውን ሐዲስ ነው ያየነው በሚቀጥለው ፕሮግራማችን እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ